ምክሮች እንዴት ናችሁልኝ? ባላችሁ በሰላማችሁ ይብዛልኝ። እናንተው አሽሩካ ዛሬ ዘና ፈታ ምንለበትን ነገር ይዤላችሁ መጥቻለሁ። የተለያዩ ቪዲዮ ሪያክት እናደርጋለን። ከሰሞኑ የፍቅረኛሞች ቀንም እንዴት አሳለፉት አንዳንድ ነገሮች እንቃኛለን። ባላገሩ አይደለ እንደቀጠለ ነው። የተለያዩ አዝናኝ ጉዳዮች የተፈጠሩበት ነው። እሱንም እንቃኘዋለን። ሜሲማች ሲዳምኛ ነው ምንድን ነው እንትኑ አልገባኝም ቃሉ። ላይክ ካል አሽሩካ ይዘነጋ መስቴችን ቪዲዮ ከወደዳችኋት ላይክ አዎ፣ እንደሱ ፈታ በሉልኝ። የማመደባበር ነው ይቀጥላል። የባላገሩ ዳኞችን ፍርፍር አድርጎ ፍርፍር ያበላቸው እስቲ እንመልከተው። አይ ዘንድሮ I'm a big girl in a big world. እንግሊዘኛ ነው። English class vocabulary. Oh, it's not a big thing if you leave me. እኔ ቋንቋ አንዴ መሳቀም በጣም ይከብደኛል። ዳኞች ጨምራቸዋል በጣም። It's a very cold outside. I'm a big አክሰንት ከአማርኛ ቃላት ከእንግሊዘኛ ከምናምንኛ አንድ ላይ ተደባልቆ ቀጥሏል። Boy in a big world is not a big paradu du. ለዚህ ነው በደንብ አጥንተ የመጣው። እግር ጨዋታ ምናምን ነው ይመስል። እኔ ከና አለባበስ ምናምን ስትመጣ ጥንቅሽነሽ ማሮለላንሽ የሚለውን ነው የጠበኩት። እቃ ትለቀዋለሁ ብዬ ስል ወንደሰን ለዛሬ ባይሳካም ለኮሜዲያንነት ግን ቀጥል እንዴ አታቁም። የሰው ልጅ ተስፋ መቁረጥ የለበትም እንላለን አለ አይደል? እኛ የእነሱን ለመውሰድ ተራራ ስንወጣ ምናምን ስንቧጥጥ እነሱ ደግሞ የእኛን ሲወስዱት እንዴት እንደሚያምርባቸው እንመልከታ። የትጃ መሰረዋ ዘመኑ ጎንጎን እኔ ከወደድኳት ዝንጀሮም ትሆን የታለች ብርቆ ማለች አስገቧት አትገባ ማለች አረ እናንተ ሰዎች ጉራጌ ወደዱ ህን የምልንገጣችሁ ማማ በሀገር ላይ ፈዩማ እያላችሁ አካሱማ ላይ ሀገራችን ሰው ይሄው ነው እንግዲህ ምን ታረጓለ። ይዛይጋርም ነው አንዴ ነው እንግዲህ መተላለፍ። እኛ የነሱ ደሞ የኛን እንዳለ እንደዚሁ ተፈተፈ እንደተባባልን አለን እንግዲህ እውሌ እንዲህ ብትጫወች ይበለናል። እንግዲህ እንዲህ ብትጫወች ይሽ ልሂድ ብልሽ እንዳይገርምሽ ለማንም ሳልነግር እንዳይገርምሽ አገርሽን ሀገሬን ያገሬሱ ግንሽ አንድናው ያገሬሱ ታችን ድርብን ያገሬሱ እሳት ነው ምን ሞት ለመሆኑ ይሄ የፍቅረኛሞች ቀን እንዴት አለፈ? ብዙ ሲንግሎች እየተቃወሙት የፍቅረኛሞች ደግሞ በከፊል እያከበሩት አልፏል። እስቲ እንዴት ነበር ድባቡ? አሽሩካ ተመልክቶታል። እንደዚህ በፍቅር በጥምረት እንደዚህ በነቆራ እንደዚህ ሲያሳልፉት እንግዲህ ነጠላዎችም በተለያየ መንገድ አሳልፈውታል። ስንገበገብላት በነዳዱ ፍቅር
አዎ አንዳንዶች ቸክ ከመንጠበስ ይሄንን ሰጋ በንጠበስ ሙዳውን በንቆርጥ ይሻለናል ይያሉ ነው ካዋጣችሁ ቀጥሉ ምን አገባንኛ የራሳችሁ ምርጫ ነው ግን ከመረጣችሁ ይሄው እናቀርብላችኋለን ችግር የለውም እንዴም ተከብሯል እንግዲህ ምን ታረጋዋለ? አሁን እኔ በጣም አሳሳቢ የሆነብኝ ጉዳይ ሲንግሎች ነጠላዎች በጣም በስተዋልና ይሄ ነገር እንዴት እንደምቀርፈው አላቅም ብቻ ግን ብዙ ችግር እንዳለ ነው የሚያሳየው በእንደዚህ መልኩም ያላችሁ ነው እንግዲህ አዎ አዳሜ እንዴ ስትተፋፈሪ እንዳትቀሪ አ ተጠባበሱ እንዴ ምንድነው እዚህ ጋር አሽሩካ ሰረ ኮሜንት እየተደራረጋችሁ ስንት ዘመን ተጠባበሱ ይሄን እናበረታታለንኛ ጋብቻም በነፃ ነው ስፖንሰር ማረገው ነው ችግር የለውም እዚህ ስር ከተገናኛችሁ በነፃ ወን ያላገባ መንጂም ያገቡትን እንግዲህ ስፖንሰር ያረጋግን ነው ችግር የለብንም በመትሰሩት ስራ ላይ እጅግ ፈታኝ ነገር ገጥሟችሁ ያውቅም ወይ ፈታኝ የምትሉት ነገር ምንድነው? እስቲ እንን ቪዲዮ እንመልከት ከሰሞኑ ሶሻል ሚዲያ ላይ አነጋጋሪ የነበረ ቪዲዮ ነው ምግብ ሰርታላትም ተንከባክባትም የምታደርስባትን ነገር እንግዲህ እንመልከት በጣም ያሳዝን ነገር ነው የሚታየው ዮሮ ወራችባት ለህፃን አንዳን ቢላውን ስጭኝ ያለ ቻት ነው አልሰጥሽም ጭራሽ ወጋሽ አለው ነው የምትለው በጣም የሚገርም ነገር ነው እንደዚህ አይነት በእንደዚህ አይነት ሁኔታ ሰቆቃ ውስጥ የምትሰሩ ልጆች ልትኖሩ ትችላላችሁ ልጅቷን ስንመለከት የልጅቷ የአመቱ ትግስተኛ ብያታለሁ ምናልባት አላቅም ይሄ ነገር ዘርዘር ያለ መረጃ ያገኘሁት ነገር የለም ግን ምንም ሆነ ምን የልጅቷ ትግስት በጣም ይገርም ነው የሴትዮቷ እንግዲህ ሰው ልጅ ያረጀ ሲሄድ ህፃን ይሆናል የሚባል ነገርም አለ ወይ ሴትዮቷ ሁኔታንም አናቅም እና ግን በጣም ያሳዝን ነገር ነው ትግስት የልጅቷን ትግስት ሳላደንቅ አላልፍም በማንኛውም የስራ መስክ ውስጥ ብንሆን ህይወት ፈታኝ ነች ትግስት ያስፈልገናል ከአሰሪ ጋር ባለው ግንኙነት እንደዚሁ ደግሞ ከስራችን ጸባይ ጋርም እንትን የሚል ነገር አለ አይደል እንዴው ከማሽን እኮ ስንጣላ ምንውልበት ነገር ጊዜ አለ ምንሰራበት ነገር ጋር ንዴታችን እንትን ስንል ምንውልበት ጊዜ አለ ስንጣላ ምንውልበት እንዴው ከሰው ጋር ምናምን ስንገናኝ ደግሞ ያለው ነገር የታዛዥና አዛዥ ሁኔታዎች በጣም ልክ የማይሆኑበት ከስድብም አልፎ እንዲያው የተለያየ በተለይ ሴቶች ላይም ትንኮሳ ነገርም ብዙ ነገሮች የሚደርስባችሁ ነገር ይኖራልና ፈጣሪ ትግስቱን ይስጠን ነው የምለው አላቅም እንግዲህ ብዙዎቻችሁ እንደዚህ አይነት ነገር ሊገጥማችሁ ይችል ይሆናል ያው ቀልዱም እንዳለ እስቲ ስለ ትግስት እንወያይ ስለ ትግስት ምን ታስባላችሁ የገጠማችሁ ነገርስ አለ ከእንደዚህ አይነት ነገር ጋር ይህንን ለዛሬ እንድንወያይ ፈልጋለሁ ዳምባኛ ክቡር ነው ትላለ በደም ታስተናግዳለ እንደዚህ ልጅ ማለት ነው እኔ አልፈለገም አሽሩካዬ በመጨረሻም አስቱካይ እንደሞስ የበትር የሚያሻክርሽ ምርቶች ለዛሬ ይዤላችሁ የመጣሁት ይሄንን ይመስል ነበር ዘናፈታ እንዳላችሁ ፈገግታ
እንደሸመታችሁ እርግጠኛ ነኝ። ባላችሁበት መልካም የሚሆን ነገር ሁሉ ሊገጥማችሁ መኛለሁ። በሚቀጥለው አዝናኝና አስተማሪ ፕሮግራም እንገናኛለን። አሽሩካ የምርጦች ምርጫ ያለን እንሰናበታለን።